አውጣ። ሆዷ ውስጥ ያስቀመጥከውን በኢየሱስም አንድ ሳታስቀር እንድታወጣ ጸልያ ቃለው። በኢየሱስ አውጣ፣ አውጣ። ሆዷ ውስጥ ያስቀመጥከውን ማኪያትሮ ሶቶ ሮዲ ዳባያ ዲያን ለክራ ዲያራ ማትሮ ሶቶ ኮቶቦ። ምን ልታረጋት ነው የምትፈልገው? ምን ልታረጋት ነው ያስካ? ምን ልታረጋት ነው? በኢየሱስ ተናገ። ምን ልታረጋት ነው ያስካ? ምን ልታደርጋት ነው? ቶሎ በል አፎን ክፈት። ምን ልታረጋት ነው ያስካ? ምን ልታረጋት ነው? ቶሎ በል በኢየሱስ እንድታለቅስ ታስለቅሳታለህ። እሺ ሁልጊዜ ሐዘን ነው፣ ሁልጊዜ ለቅሶ ነው። አሁን አትለቃትም። ሆዷን ስለቅ በሌላ ቦታ መጣት። እሺ ካንሰር ያስቀመጥክባት አንተ ነህ። አትሞትም፣ አትሞትም፣ አትሞትም በኢየሱስ ስም። ካንሰር ካንሰር ያስቀመጥክባት አንተ ነህ። እናቷንም የገደልከው አንተ ነህ። አሁን የእግዚአብሔርን እሳት በአንተ ላይ ጠርቻለሁ። ስንት ናችሁ? በውስጥ ያላችሁ ስንት ናችሁ? ጨሌ አዳልሞቴ ኦኬ፣ አዳልሞቴ ጨሌ ውስጧ ላይ ስንት አመት ቆያችሁ በእሷ ውስጥ? ከልጅነቷ ጀምሮ ሳዞራ እሷ ግን ትዞራለች። ቃይ ቤት ሁሉ እያቆሰሰኳት ስትጠመቁ ላይ ሳጠፋት ሳነሳት አልቀበልም ስትለኝ ዛሬ ተነሳሸበል። አሁንም አልነቃትም። እኔ ከእናቷ የመጣ እኮ ነኝ። አሃ እናቷንም የገደልከው አንተ ነህ። ሽርሽር አሉ ቅዱሳን፣ ሽርሽር። እናቷንም የገደልከው አንተ ነህ። በኢየሱስም አሁን የእግዚአብሔርን እሳት ጠርቻለሁ። የእናቷን እግዚአብሔር ይገጽጽ። ልጆቿን ምን ልታደርግ ነው የምትፈልገው? ልጆቿን ምን እያደረክ ነው? አሀ እነሱ ይሰራሉ፣ አንተ ግን ከእጃቸው ትበላለህ። አሃ አትለቅ። በጌታ በኢየሱስ ስም የእግዚአብሔርን እሳት አሁን ጠርቻለሁ። ልጆቿ ስራ ይሰራሉ። ልጆቿ የሚሰሩትን የልጆቿን ስራ የምትበላው አንተ ነህ። ደግሞ በረከቷቸውን የምትበላው አንተ ነህ። ልጆቿ ሼር አሃ ብዙ ብር እነሱ ያገኛሉ፣ ግን እንዳይባርኩ ታደርጋለህ። ሰጠና
አሃ ብር ብር እንድትበትን ለሁሉም እንድትሰጥ ታደርጋለህ። ከዛ ከተሰጥ በኋላ ደግሞ እንዳይ እንትን እንዳይስማሙ ታደርጋለህ። እቅድ ይፍረስ። እሳት የእግዚአብሔርን እሳት ጠርቻለሁ በኢየሱስ ስም በኢየሱስ ስም። ሼር ቅዱሳን ሼር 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 አሉ ቅዱሳን ሼር ሼር ለሰላሳ ሰው ሼር አሉ። አሃ የምታስበትነው አንተ ነህ። የእግዚአብሔር እሳት ይብላ በኢየሱስ። አሁን ምንም ብር የላትም። ብዙ ብር ነበራት ግን ብሯን ትበላለህ። አሃ ማነው ሰው እዚህ? ማነው ብሯ ነው ያዘው? ማነው ብሯ ነው ያዘው? ማነው ብሯ ነው ያዘው? ማነው ማነው ማነው? አሃ አንተ ነህ። አሁን ብሯን መልሰ በኢየሱስ ስም እንድትሄድ በጌታ በኢየሱስ ስም ጸልያለሁ። በጌታ በኢየሱስ ስም ህይወቷን፣ ዘመኗን፣ በረከቷን ትልቅ ብር እየበላች ብዙ ብር እየበላች ግን እንዳትባረክ ያደረከው አንተ ነህ። አሁን እሳትን ለቅቅ ያለው በኢየሱስ ስም። መቼ ልትገላ ታስባል? መቼ ልትገላ ታስባል? ሙሉ ሰውነቷን አቆሳስለ ነው የምትገላት። ሽባ በጌታ በኢየሱስ ስም አሁን የእግዚአብሔርን እሳት ጠርቻለሁ። አትችልም በኢየሱስ ስም። ከዚህ ሰዓትና ደቂቃ ጀምሮ የእግዚአብሔርን እሳት ጠርቻለሁ። የእግዚአብሔርን እሳት ጠርቻለሁ በጌታ በኢየሱስ ስም። ለቃሃት እንድትሄድ ነው ማዝ። ውስጧ ላይ ያስቀመጥከውን ካንሰርን ይዘ፣ ውስጧ ላይ ያስቀመጥከውን በሽታን ይዘ፣ የልጆቿን በረከት ይዘ በጌታ በኢየሱስ ስም እንድትሄድ ነው ማዝ። በኢየሱስም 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 እሳት ይብላ። አሁን ከስልኩ አጠገብ እንዳታንቀሳቀሳት፣ ከስልኩ አጠገብ እንዳታንቀሳቀሳት። አሁን በኢየሱስም በኢየሱስም በኢየሱስ እንዳታንቀሳቀሳት፣ የትም እንዳትሄድ። ሻካቴ አረባይ እሳት ለቅቄያለሁ። ትእዛዝ ነው ያወጣሁት። የትም እንዳታንቀሳቀሳት ከስልኩ አጠገብ። ሴጋዲያ ረባራዲ ጋሲያና ማንትሮሶቶ የልጆቿን በረከት ለቀህ እንድትሄድ ነው ማዝ። ለቀህ እንድትሄድ የልጆቿን እየሰሩ እየደከሙ ደግሞ እንዳይባረኩ ያደረግ በረከታቸውን አንተ የምትበላ እቅድን ዛሬ አፍርሻለሁ። አዳል ሞቴ አሁን በኢየሱስ ስም ውጣ፣ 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 ውጣ። አንድ ሳትቀር፣ አንድ ሳትቀር፣ አንድ ሳትቀር፣ አንድ ሳትቀር በኢየሱስ በኢየሱስ ስም በረከቶቿን ለቀ፣ ሰላሟ መልሰ በኢየሱስ ስም በኢየሱስ ስም በኢየሱስ ስም። ሄድ፣ አንድ ጊዜ ጮህ ሄድ በኢየሱስ ስም። የመጨረሻ አንድ ጊዜ ጮህ፣ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ ጮዳ ወጣ በኢየሱስ ሄድ ብያለሁ። በኢየሱስ ስም አውጣ። ከሆዷ ውስጥ ያስቀመጥከውን በሽታ ካንሰር ነኝ ያልከውን በሙሉ እንድታወጣ አዛለሁ፣ አዛለሁ፣ አዛለሁ በኢየሱስ ስም። ለዘላለም አፍርሻለሁ፣ ለዘላለም አፍርሻለሁ፣ ለዘላለም አፍርሻለሁ፣ አፍርሻለሁ፣ አፍርሻለሁ። ለዘላለም ፈረሰ በኢየሱስ ስም፣ ፈረሰ በኢየሱስ ስም። አሁን ሰላሟን መልሻለሁ፣ ሰላሟን መልሻለሁ። ሄሎ፣ እንዴት ነሽ? ማ እስቲ ወደ ስልኩ ጠጋ በይ።
እንዴት ነሽ መስታወት? አይዞሽ አይዞሽ፣ ጌታ ደረሰልሽ። አይዞሽ አይዞሽ፣ እግዚአብሔር ጣልቃ ገባልሽ። እግዚአብሔር ጣልቃ ገባልሽ። እንኳን ጌታ ጣልቃ ገባልሽ። እንግዲህ ውስጥሽ ላይ መንፈስ እንደነበረ አዳልሞቴና ጨሌ መንፈስ እንደነበረ መንፈሱ እየተናገረ ነበረና እግዚአብሔር ዛሬ በኢየሱስ ስም ባለሽበት ዱባይ ምድር ላይ እግዚአብሔር ደረሰልሽ። እንኳን ጌታ ደረሰልሽ። እግዚአብሔር ደርሶልሻል። በእውነት የሚገርም ነው፣ የሚገርም ነው፣ የሚገርም ነው። እንግዲህ ልጆችሽ እንደሚሰሩ በጣም መባረክ እንደሚባረኩ መንፈስ እየተናገረ ነበረ። ደግሞም ጌታን ይቀበላሉ ልጆችሽ። እግዚአብሔር መልካም ያደርጋል። በጣም የሚደንቅ እግዚአብሔር ታምራት በአንቺ ህይወትም ይሆናል። በረከትሽ ሁሉ ይለቀቃል። እግዚአብሔር የሚታይ ታምራት በህይወትሽ ላይ ያደርግልሻል። አሜን። በጌታ በኢየሱስ ይሁንልን። አዎ ልጆቼ በጣም ጎበዝ ልጆች ናቸው። አሁን ግን ሁላቸውም በቃ ደካማ የሆኑ መጡ። በቃ ቀስ ሆኔ በቃ መጮህ ሆኔ በቃ የሚገርም ነው፣ የሚገርም ነው። በጣም ጎበዝ ታታሪ ናቸው ሁሉም፣ ግን በረከታቸውን እንበላለሁ ይላል መንፈሱ። ሁሉም በቃ ጎበዝ ናቸው። ያው በወቅቱ እኔ ጌታ ሳልቀበል ከጌታ ወጥቼ የዛ ውስጥ የእናቴ አምልኮ ነበረ ውስጥ ገብቼ ሁላቸው ከኔ ጋር ነበሩ፣ መሮጡ ነበረ። ያ ቃሉ የሁሉም ሳደርገው ሁሉም አንድ ቀን በእውነት ታዛዥ ናቸው። እንደው ትልቁ ልጅ ቡና ድረስ አፍለው ብዬ አፍልቼ ከኔ ጋር አብሮ ምንትን ያለ ነበረ። በቃ አሁን ደከመ፣ ሰርቶ ደከመ፣ ሮጦ ደከመ። አሁን መጨረሻ ይሄ ወይዚ ሀገር እናመጣለሁ ብዬ ምንትን ስልበት አላወቁም። ውስጤ የሚሳካ ነገር አይመስልም። እግዚአብሔር አምላክ እባክህ አውጣ ብዬ በጣም እንትንል ከኔ ጋር የሚጣላል እሰጠዋለሁ። 10,000 ብር 20,000 ብር ድረስ ሊኬለት ቢሆን አንድ ቀን አንድ ሁለት ቀን አይበላም። ሁለተኛው ቀን ጩኸት ነው፣ ለቅሶ ነው። ከኔ መረጋጋም ነው፣ እኔንም መጎረመረም ነው፣ እሱም ጎረመረማል፣ እሱም ይሰድበኛል፣ እኔም አለቅሳለሁ። በቃ በጣም ጦርነት ነበር። ከዚህ ሁሉ ላገላግል አልኩ። እዛ ደግሞ ያገባት ሚስት ከሌላ ጋር እየባለገች ነው የተባለ ነው። በቃ ዝብርቅርቅ ያለ ህይወት ውስጥ ነው አለው። የሚገርም ነው። አንቺ ለውቃቤ ለሟርት ምናምን እንትን እንትን የሚያደርግ ቡና ስታፈይ ነበረ? በጣም እ እኔ እኮ ራሴ እንትን ብዬ እኮ እዛ ውስጥ ገብቼ እኮ ብዙ አመት የእናቴ ነበረ በእኔ ላይ ምንትን ስሎ አንድ ጊዜ የሆነ ጓደኛ ይዛ ጠንቋይ ቤት ይዛ ሄደች። ይዛ ጠንቋይ ቤት ሲሄድ ሁላቸውን ጥሎ በቃ የእናቴ ቃል እንትን ብሎ አሁን የእናትሽ ነገር ይሄ በየሜዳ ላይ እንትን ያለ ነው። እናንተ ህይወታችሁ ኑሯቸው የበታተነው እሱ ነው። በዚያ አንቺ ያን ነገር ካደረግሹ በቃ አንቺ ሰው ነው የምትሆኝ ስለ እኔ እንግዲህ ሴጣን እንደመራ አይደለም። እዛ ውስጥ ገብቼ ያን ጭል ሁሉ እንትን ብዬ ንገስቸው ሁሉ ነገር እንትን ያልኩበት ነበረ። በጣም እኔ በዛ ውስጥ ገብቼ ሽቶ ነበረ የምወደው። ያ ሽቶ ራሱ እስከ ሽቶ የምጠጣ ድረስ የቀደምኩ ነበር። ሲጋራ እያጠጣኝ ነበር። ጫት ይቅም ነበር። የሚገርም ነው፣ የሚገርም ነው፣ የሚገርም ነው፣ የሚገርም ነው። እግዚአብሔር እንግዲህ በጣም በታምራት ዛሬ ነፃ አውጥቶሻል። ደግሞ መንፈሱ ሲናገር የነበረበት ነገር ከነበረው ነገር አንዱ አስለቅሳታለሁ፣ ሁሌ እንድታለቅስ አደርጋለሁ፣ ደግሞ እጇም እግሯም ሽባ እንዲሆን አስራታለሁ እያለ ነበረ እና ከዚህ በኋላ ሽባ አትሆኝም፣ ደግሞ የተያዘብሽ ብርሽ ሁሉ ይለቀቅልሻል። በጣም በሚገርም ሁኔታ ማለት ነው። እግዚአብሔር ጣልቃ ይገባል። እግዚአብሔር ታምራት ያደርጋል። እመኚኝ፣ ይህ በሽታ ከአንቺ ላይ ዛሬ ሄዷል። ይህ ቁስሉ ነበረ ዛሬ ተገዝቶልኝ በእጄ ሆኖልኝ ነው የምኖረው። በፊት በጣም
አስቸጋሪ ሰዓት ከዚህ ቤት አሳልፈ ዛሬ እነሱ ባሌ አምኖ ይበቃ። እኔ አሁን ጸልዬ ልሰጥ ሚጠጣሉ ከታች በአመጣም ይሰጣሉ። ጸሎቴ ናምናሉ፣ ጾሜ ናምናሉ። አሁን እኔ ጾማለሁ፣ ጸልላለሁ፣ ሁሉን ያምናል። በቃ ያንቺ አምላክ ያድናል ብሎ ነው ጸልልል ነው ምለ። አሁን በቃ ሰም ውሃ ውስጥ ላይ ገባው ልጅ ጸልይ ያንቺ አምላክ ያድናል ብሎ ነው የሚያምኑ። እግዚአብሔር ለእኔ መልካም በማረገው ሰዓት ሴጣን ይሆንት ነጋ። እኔ ደግሞ የፈለገ ይሁን እንጂ እንደው አለም በሙሉ ላንቺ እንትን ይላል ብልካ እንግዲህ ይህን ጌታ አታላልኩ ይታላላሉ እንጂ በጌታ አሁን እኔ አልደራደርም፣ አልመለስም ወደዛ ፊትም ዞር ብዬ ማላየው። የፈለገ ልሙት እንጂ እኔ እሱም እንደው ሁለተኛ ዞር ብዬ ማላየው በጌታ በኢየሱስ በህይወቴ ላይም እሱን የራሱ አላስበው። አዎ እግዚአብሔር ደግሞ ሌላ ሊባርክሽ ይፈልጋል በጣም በብዙ እና ብዙ ገንዘብ እየበላሽ ብዙ እግዚአብሔር አምላክ መንበር ከፍቶ ጥሩ ደሞዝ እየበላሽ ያን ደሞዝ እንዳትጠቀሚ ሰይጣን ቅድም ምን እያለ ነበረ? እንድትበትን አረጋለሁ። ትበትናለች ደግሞ ከተበተነ ከሰጠች በኋላ ደግሞ እንድትጣላ ደግሞ ትጣላለች፣ ከአንድም ጋር እንትን አትሆንም እያለ ነበረና እግዚአብሔር ዛሬ ጣልቃ ገብቶልሻል። ከዚህ በኋላ ገንዘብሽ መበተን የለበትም። በጣም ጥንቃቄ አድርጊ። እግዚአብሔር አንቺን ሊረዳሽ የለም ያላ ሁሉ ሰው የለም። ግን እነዛ ሁሉም ወጥቶ ተመልሶ ነው እኔ የሚጣልኝ። መልሶኝ ነው የሚሰጡ። መልሶ የረገመው ሁሉ አሉ። ይገርም ነው። ሳልናገር ምንም አንደበቴ ሳይናገር ዳግም እንደዛ ግ ሲባል እኔ አልተመቼኝ ተቀባልኩ። መልሶ እየተሳደቡኝ አሉ። በገርም አማን ራሱ እኔ እንግዲህ ሌላ ስጠይቅ ነው ገብቼ እንደዛ አርጌለት እንደዛ ልቄ ተመልሶ እሱ ራሱ ብላንተ የተናገረው ቃላት ይኖረኛል። እኔን እንግዲህ ይገርም ነው። በቃ ሚገርም ነው፣ ሚገርም ነው፣ ሚገርም ነው። እግዚአብሔር ስራ እግዚአብሔር እንግዲህ ሌላ ስጠይቅ ነው ገብቼ ላኩት። እዛ ወሰደ ያቺ አሮግት ምኑ ያለ እንግዲህ ለአንተ ብዙ ነገር ነው ምንትን አለ። እኔ ግን የዛን ሰዓት ምንም ክፋት አላልኩም፣ ምንም አልተናገርኩም፣ ምንም አልመለስኩም። አሁንም ግን እሱ ይህን ምንትን ብለው ራሱ መናገር ይችል ነበረ፣ ለሱ መመለስ ይችል ነበረ። አልመልሰው እሱ እንኳ ዳግም ላክልኝ በቃ እኔ አዲስ እንትን እጅ ያለውና ቻርጅ የከፈቱን አገዥ ብሎኝ ነው ስልበት ነው ምንትን አልኩበት። ከዛ እኔ ታውኩት ስልኩ ምንትን አልኩት። ስልኩ አሁን ያለ ግን እኔ ለማናገር አጠቁ እሱ የፈለገ ይበር። የኔ ጌታ ደግሞ ውስጥን የሚያውቀው ቦትን የሚያውቀው እኔን አያሰጠኝም። አሁኑም ይስጠኝ እሰጠዋለሁ። እኔ ለማንም ጌታ ለእኔ ይስጠኝ እሰጠዋለሁ። እኔ ለመሳቱ በቃ ዝግጁ ነኝ። ማንም ፓስተር የረገመው እርግማኔ አንቺ ጋር አይደርስም። ይህንን እመኝ። አንቺ ልብሽ ንጹህ ስለሆነ የማንም እርግማኔ አንቺ ጋር አይደርስም። ማንም ምንም ይበል ለራሱ ይመለስለት፣ ችግር የለም፣ አንቺ ጋር አይደርስም። እግዚአብሔር ያለው ብቻ ነው በአንቺ ህይወት ላይ የሚሆነው። እግዚአብሔር ብቻ ነው አንቺ ላይ አለቃ እንጂ ማንም አይደለም እንትን የሚያደርገው። ስለዚህ እግዚአብሔር ደግሞ በነገር ሁሉ መልካም ነው። በእውነት እንኳን ጌታ ኢየሱስ ረዳሽ። እና ደግሞ እኔ እንዲህ ብዬ አንቺ ልብሽ በጣም ትሁት ነው። ለዛ ከዛ ከትሁት ልብሽ ያንን አይተው እንግዲህ እንትን ያደርጋሉ። ይሄ እንደዚህ ያንን ነገር አንቺ እንትን አትሁኝ። እግዚአብሔር አምላክ በእውነት እንኳን እግዚአብሔር ረዳሽ። እግዚአብሔር ደግሞ በነገር ሁሉ ደግሞ ይባርክሽ። ደግሞም እግዚአብሔር በኢየሱስ ስም ስለ አንቺ ይዋጋ። ቤቲ ተባረቂ። ጌታ ኢየሱስ መልካም ነው። ደግሞ የእግዚአብሔር ጉብኝት የእግዚአብሔር መለኮታዊ ታምራት ከአንቺ ጋራ ነው። አትፍሪ፣ አትደግጢ። እግዚአብሔር ታላቅ ነገር ያደርግልሻል። ደግሞ ስሚኝ፣ በሽታ ሁሉ አንድም በሽታ ከዚህ ሰዓት ጀምሮ ከላይሽ ላይ ሄዷል። ምንም አንድ በሽታ እግዚአብሔር አምላክ ሰላም አድርጎልሻል። ቁስል ይደርቃል፣ ሰላምሽ ይመለሳል። ሙሉ እግዚአብሔር አምላክ ፈውስ ያደርግልሻል። ደግሞ የሚገርምሽ ነገር ሌላው ደግሞ የልጆችሽ በረከታቸው ተለቋል። ልጆችሽ ጌታን ይቀበላሉ፣ ሁሉም ጌታን ይቀበላሉ። እግዚአብሔር በሚገርም ሁኔታ ቤትሽ ላይ ታላቅን ታምራት አደረገልሽ ጌታ። የዋለኑ ነው እኔ ያልተቀበለው ትልቁ ልጅ ነው። እሱን አሁን በዘዴ ሰሞኑ ሊቀበል ነው እና በቃ ዝም ብሎ እንደ ማይረቡ በቃ ሆኖ ነው እና ኦኬ ማዳም እና በቃ ዝም ብሎ ነው የሚዋልሉት። አይዞሽ፣ በቃ መልካም ጊዜ ይሁንልሽ። ደግሞ
እንጸልይልሻለን። እግዚአብሔር ካንቺ ጋራ ነው። ተባረክልኝ። እሺ፣ አሜን። እሺ፣ አሜን። እሺ፣ በቃ አሁን ሴትዮዋም የጠራት ነው። ተባረክልን፣ ዘመን ዘላለም ይባረክ፣ አገልግሎት ይባረክ፣ መውጣት መግባት ይባረክ። ጌታ ኢየሱስ በምትወጣበት በምትገባበት እሱ ይጠብቅ፣ ኃይል ብርታት ይሆንልን። አሜን። እናት አሜን። ተባረክ። እሺ፣ ቻው። ተባረክ። በቃ ደውላለሁ፣ እኔም አናግራቸዋለሁ፣ ከቤቲን ጋርም እንትን እላለን። እሺ፣ ተባረክልኝ። እሺ፣ እሺ፣ ተባረክ። ካቲያላ ባራዴ ካሶ ደስ ሲል በጌታ መስተዋትን አውቃታለሁ አለች ቤቲ። የተባረክልኝ ቤቲ፣ የኢየሱስ የሚል ፕሮፋይል አለሽ። የተባረክልኝ ቤቲ። እግዚአብሔር አምላክ መልካም ነው። እንኳን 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 እግዚአብሔር አምላክ ታምራት አደረገላት። በእውነት ደስ ብሎኛል። በጌታ በኢየሱስ ስም እኔ እናገራለሁ፣ እየሰራችሁና እየደከማችሁ በረከታችሁን የበላው መንፈስ ከዚህ ደቂቃ ጀምሮ ጸልዩ ከኔ ጋር አንድ ደቂቃ ማካሶ ታሪያ ጸልዩ ከኔ ጋር በናዝሬቱ ሼር አድርጎ እስቲ ለሀያ ለሰላሳ ሰው ሼር አድርጎ አንድ ጊዜ በረከታችሁን የሚበላ መንፈስ፣ ነገራችሁን የሚበላ መንፈስ፣ እንዳትባረኩ ያደረገ መንፈስ፣ ከበረከታችሁ ጋር የሚገዳደር መንፈስ እየሰራችሁ ቬንዳርዲያ ኮሶ ባያ እኛ ቸርች ናት። የሚገርም ነው፣ የሚገርም ነው፣ የሚገርም ነው። እንግዲህ እግዚአብሔር ይመስገን በእውነት በእውነት ጌታ ነፃ ያወጣ ደስ ይላል። ጌታ ይባረክ። የሚገርም ነው። እንኳን እግዚአብሔር ነፃ ያወጣሽ። እሺ፣ ተባረኪ። እንኳን ጌታ ረዳት። ሃሌሉያ። እስቲ አንድ ሰው ሼር ያድርግ። እኔ በዚሁ መንፈስ ልጸልላችሁ እፈልጋለሁ። ማርቲያ ላቬንድ አቺያ ዳካቲሳ በራዲ አናማንታ ሄል በርዳሪያ ዶሶ ኮቲ አናማንዳ አንድ ነገር ይሄ መንፈስ ሲናገር የሰማችሁት ነገር ሰምታችኋል ብዬ አስባለሁ። እሷ ትሰራለች በጣም ብዙ ደመወዝ ትበላለች፣ ብዙ ገንዘብ ታገኛለች። ግን በረከቷ የሚበላው ሰይጣን ደግሞ ልጆቿም እንደዚሁ ይዘራሉ፣ ያገኛሉ። ደግሞ እንዳይባረኩ የሚያደርግ መንፈስ በናስሬቱ በኢየሱስ ስም ከዚህ ሰዓት ጀምሮ ከነገራችሁና ከበረከታችሁ ላይ ዛሬ የወደቀ ይሁን። የእግዚአብሔር የመንፈስ ቅዱስ እጅ አሁን በነገራችሁ ላይ ይገለጥ። መንፈስ ቅዱስን አቾባሲ ከቴኔኔሳ ፓረዲያን ሊክራን ዳሮ ሶቦሮ ዲያዳባያ አንድ ሰው ሼር ያድርጎ አሜን ይበል። እኔ እንደዚህ እላለሁ። በጣም ስሙኝ። ኢየሱስ ወደ ደቀ መዝሙርት በሌላ መልክ ከተገለጠላቸው በኋላ እነሱ ጋር መጥተው ባዶ የነበረው መረባቸው ኢየሱስ ከመጣ በኋላ በአሳ እንደተሞላ እነግራቸዋለሁ። በኢየሱስ ባዶ የነበረው የእናንተ ባዶነት እናንተ የምታውቁት ሰዎች የሚያውቋቸው የሚታወቅ ባዶነታችሁ ዛሬ በሙላት ይለወጣል። ተይካሶ ታሪያባ ያዲያነማንዳ እናገራለሁ በኢየሱስ ስም። ትግስት ማርቆስ የምትባይ እህቴ እግዚአብሔር በአንቺ ሕይወት ላይ ተአምራትን ሲያደርግልሽ አያለሁ። ትግስት ማርቆስ የምትባይ እህቴ የሚደንቅ የእግዚአብሔር መለኮታዊ ጉብኝት በሕይወትሽ ላይ ሲሆን አያለሁ። ዲካሳ ማራ ዲያናማን የሚደንቅ እግዚአብሔር መለኮታዊ ጉብኝት እግዚአብሔር አምላክ አስደናቂ ተአምራት ሲያደርግልሽ አያለሁ። በጌታ ትግስት ማርቆስ የምትባይ እህቴ ይኸውልሽ፣ ከእሷ ተመሳሳይ በረከትሽ እንዳይለቀቅ ከበረከትሽ ጋር የሚገዳደር መንፈስ አያለሁ። የተያዘብሽ በረከት፣ ብዙ ጊዜ የቆየ በረከት፣ ተይዞ ያለ በረከት ያሳየኛል። እግዚአብሔር አምላክ እኔ ጣልቃ ገብቻለሁ ይለኛል። እግዚአብሔር አምላክ ከዚህ በኋላ ተለቀቀ ይለኛል። ከዚህ በኋላ በኢየሱስ ስም ነገር ተቀየረ ይለኛል። ጌታ አሮሳካት ያረባ ያዲያ ይኸው ጌታ ምስክር ትግስት ማርቆስ እግዚአብሔር አምላክ የት አገር እንዳለሽ አላውቅም፣ ግን እግዚአብሔር በሚገርም ሁኔታ በሕይወትሽ ላይ ጉብኝት ሲያደርግልሽና ጣልቃ ሲገባልሽ አያለሁ። የሚደንቅ እግዚአብሔር መለኮታዊ ተአምራት በሕይወትሽ ሲሆን አያለሁ። በናዝሬቱ ጌታ በኢየሱስ በናዝሬቱ ጌታ በአቾኮቶ ሶቶ ሮዲ አደባራ ሊክራሲያትሬሴ ቤሬቤስ በኢየሱስም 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 አሁን ፈረሰ፣ አሁን ፈረሰ። የእግዚአብሔር እጅ ጣልቃ ገባ። የስ ትክክል እያለች ነው። የሚገርም ነው። እግዚአብሔር ስራ የሚገርም ነው። የሚገርም ነው። የሚገርም ነው። እግዚአብሔር መንፈስ ቅዱስ በጣም በሚገርም ሁኔታ በረከት ሲያስለቅቅልሽ አያለሁ። ኢየሱስ ወደ እነ ጴጥሮስ ከመጣ በኋላ ባዶ መረባቸው ላይ አሳ ከየት እንደሆነ ሳይታወቅ ግን ባዶ የነበረው ሌሊቱን ሙሉ የደከሙበት ባዶ የሚመስለው ነገር በአሳ እንደተሞላ መጽሐፍ እንደዚህ ይላል። 153 ታላላቅ አሳዎች ይላል በመረቦቻቸው ውስጥ ገባ ይላል። ይሄ በረከት የሚያገኘው ሰው አለ። ሶጋባራ ዲያና ማንትራዲያን የሚታይ በረከት
የሚቆጠር ታምራት የሚታይ በረከት ወደ አንድ ሰው ቤት ሲመጣ ያለው ተይዞ ያለ በረከታችሁ በሰይጣን ዘንድ የታዘባችሁ በቃ እየፈለጋችሁ ግን ያልተለቀቀላችሁ እንድለቀቀላችሁ የለመናችሁትን ምንድነው በኔ ህይወት ለምስጥሩ ምንድነው ገንዘብ አላበከነ ገንዘብ አላወጣ ግን ምን የት ነው የሚሄደው የኔ ገንዘብ እንዴት ይጣፋ እንዴት አልባርክም የሚሉ ሰዎችን እግዚአብሔር እንደዚህ ኦም ባራቱ ባባራዴና ሄሎ ሶኮቶሩ ቦዩ እግዚአብሔር ምስክሬ ነው። እግዚአብሔር እንደዚህ ይለኛል፣ እኔ እግዚአብሔር ጣልቃ እገባለሁ ይለኛል። እኔ እግዚአብሔር አምላክ ብዙዎቻችሁ የተያዘባችሁ በረከታችሁን አስለቅቃለሁ ይለኛል። ዙካ ባሪያዳን እየሰራሽ አልተባረክሽ፣ እየደከማችሁ አልተባረካችሁ፣ በረከታችሁ ጋር ያልተገናኛችሁ ኮኔክት ያልሆናችሁ እናንተ ጉዳይ ሌላ እናንተ ሌላ ቦታ ያላችሁ ሰዎች፣ እየደከማችሁ ግን ድካም ብቻ የሚቆጥ ያለባችሁ ሰዎች አይ ፕሮፌሰር ዛሬ እተነብይብሃለሁ እተነብይብሻለሁ በኢየሱስም ይቀየራል። በኦ ማይ ጎድነስ 60 ሰው አያለሁ። ፕሊዝ ፕሊዝ ሼር አድርጉ አንዴ፣ ለ40 ለ50 ሰው ሼር አድርጉ። ይኸውልሽ ማናት ትግስት ናት ያልኩ ትግስት የምትባይ እህቴ የሚደንቅ እግዚአብሔር መለኮታዊ ተአምራት በህይወትሽ ይሆን የሚያስ አምባሪያክ አንድ ሰው ለእሷ ትንብት እየተናገርኩኝ ሌላ ሰው ሌላ አዲስ ዜና የሚሰማ ሰው አለ። ሌላ አዲስ ዜና ከፋሚሊ ውስጥ አዲስ ዜና እግዚአብሔር የሚያሰማው ሰው አለው። ከፋሚሊ ውስጥ ዱካ ባሪያሳ ጋቱ ሳማራቴ እንደበለ ላክራሳ ታባራሶን ሪሲቭ ኢን ዘ ኔም ኦፍ ጂሰስ ክራይስት። 70 ሰው ገብቷል። ፕሊዝ ሼር አድርጉ አንዴ ሼር አድርጉ። ቶሎ እስቲ ለ20 ለ30 ሰው ሼርና ላይክ አድርጉ። አሁን እሷን ነፃ ያወጣት ጌታ አንቺንም ነፃ ያወጣሽ። እሷን የጎበኛት ጌታ አንተንም ይጎበኛል። እሷን የጎበኛት ጌታ ነፃ ያወጣት ጌታ እናንተንም ነፃ ያወጣችኋል። እያካ ሪሲቭ ውሰዱ። አንድ ሰው ወሰድኩስ። ፕሊዝ ፎሎ ላይክ ሼር አድርጉ። ፎሎ ላይክ ሼር። ይሄ የእናንተ ቀን ነው። ይኸው ስሙኝ፣ ፋይናንሻል ብሬክትሩ፣ ስፒሪቹዋል ብሬክትሩ። አዲያኮሶ ባሪያዳ ብሬክትሩ የሚያደርጉ ሰዎች አሉ። ብሬክትሩ የሚያደርጉ ሰው ከይካ ባሪያዳ ዝግ የሚመስለው በራችሁ የሚከፈትላችሁ የሚያስደንቅ መለኮታዊ ተአምራት፣ የሚያስደንቅ የእግዚአብሔር ኃይል በሚታይ ሁኔታ በቤታችሁ ላይ ይገለጥ። አቾም ባራ ሂልታጋሪ ዲኮ ሳባያ በሽታ ባንቺ ላይ አይሰራም። እግራችሁ ላይ ያለ፣ እጃችሁ ላይ ያለ እብጠት ቢሆን ካንሰር ቢሆን የጨጓራ ህመም ኤች አይ ቪ ሊሆን ይችላል። ዲያኮንቶ በርዲልቫኒና ኮሳ ኢለመርዶ ኮሪያ ዳኬል ቬንታ ሀጂያባ ስም የተሰጠው ስም ያልተሰጠው ስኳር፣ ግፍት፣ ማነስ፣ መብዛት ዛሬ በእናንተ ላይ ኃይል የለውም ኃይል የለውም። በኢየሱስ ስም ፈረሰ። ወዮ ወዮ፣ እስ አንድ ሰው ፈረሰ በሉ በኢየሱስ ስም። ማካሪያ ኮሶቶ ሮዲካ ሳታራባይ ፈረሰ፣ ከህይወታችሁ ላይ ፈረሰ በኢየሱስ ስም ፈረሰ። አይችልሽም። በሽታ አይችልሽም። አለመከናወን አይችላችሁ። ጭንገፋ አይችላችሁ። በተለይ ይህንን መልእክት እየተናገርኩ 5 ሰዎች በጣም በብዙ ጭንገፋ ውስጥ ያላችሁ ሰዎች ጠላት እናንተ የምትሰሩትን ያጨነግፍባቸው ትጀምራለች። በጭንገፋ የተቸገሩ 5 ሰዎችን አያሉ። እግዚአብሔር እንደዚህ ነው። እኔ እግዚአብሔር ጣልቃ ገብቻለሁ። ራካታ ባራጋዳራጋዳዲያ ኮሱ ሊክራታራዲያ 5 ሰዎች በጭንገፋ የተቸገራችሁ ሰዎች ይጨነግፍባቸዋል። በቃ ጀመርኩ። ትዳር ልትጀምሩ ስትሉ ይጨነግፍባቸዋል። እጮኝነት ልትጀምሩ ስትሉ ይጨነግፍባቸዋል። ስራ ልትጀምሩ ስትሉ ይጨነግፍባቸዋል። የሆነ ጉዳይ መንገድ ልትጀምሩ ስትሉ ይጨነግፍባቸዋል። ኤይ ከበራ ቴይራሲያ ናማያ ዲያናማያ ፈረሰ ይለኛል። እግዚአብሔር ጣልቃ ገባው ይለኛል። እግዚአብሔር ጣልቃ ገባ። ማካንቶሳ አቺያ ባሪካቱን ሊክራንቲያ ራሱ ቡራ ዲጋባያ አልደረሰ ገዲያና እግዚአብሔር ይኸው እውነት ነው እያለ ነው ሶሎሞን። እውነት ነው። ዛሬ በኢየሱስም ጣልቃ ገባ ጌታ ሶሎሞን። ሂካፓራ ሂዲያ ሌሌኬን ተባራ የምትሰማው አዲስ ዜና አለ በህይወት ላይ። ይኸውል ብዙ ጊዜ ሞካክረ እምቢ ያለን ጉዳይ ሞካክረ ደጋግመ እምቢ ያለን ነገር ይለ እግዚአብሔር እኔ ጣልቃ ገብቻለኝ ገራሳ ወዮ ወዮ። አቦ ላይክና ሼር አድርጉ። አንድ ጊዜ አንድ ሰው ላይክና ሼር እያድር ዙብሬታ ካማንታ ሀጃባጋ ዲጋራዲስ
ሄል ፓርቲያ ራሴ ጌቲን አሸበረዴ ገረዴ አራባያ መንፈስ ቅዱስ ጣልቃ እየገባው ነው እኔ። መንፈስ ቅዱስ ለአንድ ሰው እጄን እየዘረጋው ነው እኔ። መንፈስ ቅዱስ ለአንድ ሰው ኢካንቲያ ራዲያ ዳባሳ ያ ንጋት ሲሆን አያለው ሲነጋላችሁ አያለው። ኦኮቦሶታ ዲያካማንታራ 80-90 ሰው መለከታለሁ። ቶሎ ቶሎ ሼር አድርጉ። አንተር ከተሜና ዲካፕሮሶ ቶቦዮ ጭንገፋ ሲሰበር አዩ። እግዚአብሔር ምስ ከአምስት ሰዎች ላይ ጭንገፋ ተሰበረ ይለኛል ጌታ። ጭንገፋ ተሰበረ። እየጨነገፈ ያስጨነቃችሁ ጉዳይ እየጨነገፈ ሆም ባሪያና ማኩታ ሀደደ ገበረቲን ሄልበሪ ሰባራዴን ማሸምባራ ሊጎዞቦሩ ጭንገፋ ተሰበረ። ጭንገፋ ከአንድ ሰው ህይወት ላይ፣ ከአንድ ሰው አገልግሎት ላይ፣ ከአንድ ሰው ነገር ላይ አንድ ሰው ላይክ አድርጎ ጭንገፋ አይሆንም። ጭንገፋ ተሰብሯል። ጭንገፋ ተሰብሯል። የኔ አይደለም ጭንገፋ። ዓለም ከናወን የኔ አይደለም። ትናንት የተበላሸብኝ ጉዳይ የኔ አይደለም። የኔ ገና ነው። የኔ አልሞተም። የኔ በህይወት አለ። ራ ዲገረ ዲገረሰ ቢሞት እንኳን በህይወት ይኖራል። ቢሞት እንኳን ቃል ወጥቷል ይነሳ። ወዮ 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 ፕሊስ አንድ ሼር አድርጉ፣ ሼር አድርጉ፣ ሼር አድርጉ፣ እስቲ ሼር አድርጉ። ይኸውልሽ ትዕግስት በጣም የሚደንቅ ነገር እግዚአብሔር በሕይወትሽ አድርጎልሽ ለምስክርነት ትመጫለሽ። ትዕግስት ትዕግስት፣ ይኸው ጌታ ምስክር ነው። ጠላት በብዙ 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 አለመከናወን ውስጥ አንቺን አስቀምጦሻል። ጠላት በረከትሽን በልቷል። የተበላ የዘመናትን የቆየ ብዙ ጊዜ የቆየ በረከት አየሁ። እግዚአብሔር እንደዚህ አለኝ፣ ዛሬ እኔ ቀድም ያለኝ ወዮ ማካቲያና ናሳ ባዩን ሀቹ ባራካቴን ኢልበራ ሲጎሮቦስ ቫኒያ ራካቴ ሬዲስ ከዚህ ሰዓትና ደቂቃ ጀምሮ አው አለች። ይኸው ትዕግስት አው ያለች ነው፣ አው ያለች ነው። እግዚአብሔር አምላክ እውነተኛ አምላክ ነው። እኔ አምላክ የምናገረው ይኸውልሽ፣ ትዕግስት በጣም ብዙ ጊዜ በረከትሽ ተበልቶ አያለሁ። የተበላብሽን በረከት አያለሁ። ጠላት ባዶ አስቀርቶሽ እጅሽን ባዶ አድርጎ ነገሮችን ባዶ አድርጎ ነው የሄደው ሰይጣን። እና ከበረከትሽ ጋር በጣም በኃይለኛ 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 ሁኔታ የሚዋጋ የሰይጣን ውጊያ አያለሁ። ዛሬ መንፈስ ቅዱስ እኔ ጣልቃ ገብቻለሁ ይለኛል። መንፈስ ቅዱስ እኔ ቀድሜ ያለሁ ይለኛል። መንፈስ ቅዱስ እኔ ቀድሜ አንቾ ኮቶርዲ ዲላቫና ሚልቲ ራሱ ዳባሬ ከቴንዳ አልዲያር ኤው ትግስ እግዚአብሔር ምስክ በዚህ በአንድ ሳምንት ውስጥ እግዚአብሔር እስከ ዛሬ ሳምንት ድረስ እግዚአብሔር ተአምራትን በልጄ ሕይወት አደርጋለሁ አለኝ። ተአምራትን በልጄ ሕይወት አደርግ ከይከር ከይከር ሶቶ ለከበሬሲን ተባረ ኢሎቮኖ ሶኮቶ ቦዮ የእግዚአብሔር ኃይለኛ ክብር። ኦ ማይ ጉድነስ ኦ ማይ ጉድነስ። መቶ ሰው እየገባል፣ መቶ ሰው ገብቷል። ፕሊዝ ፕሊዝ ሼር ሼር አድርጎ አንድ ጊዜ ለሀያ ለሰላሳ ሰው ሄል ዳሪያሱ ጋዲያራባሱ ቫልተር ካቲያራ ዲያራባራ ዲያራባስ ቫንትራ ዲያና ማንትሮ ኮቶ። አንድ ልጅ አያለው ያለው ሳውዝ አፍሪካ ነው። ሶስት ሰዎች በዚህ ልጅ ጉዳይ ላይ እየተመካከሩ ናቸው። ሱቁን ያለበትን የሚሰራበትን እየተከታተሉ ናቸው። አንድ ይህን ልጅ በነፍስ ይፈልጉታል። ያለው ሳውዝ አፍሪካ ነው። በጣም በጣም ነፍስን ይፈልጋሉ። ሊገሉ ሁሉ ይፈልጋሉ። ቢችሉ ሊገሉ ሁሉ ይፈልጋሉ። ካልቻሉ ደግሞ አንተን ባዶ ሊያስቀሩ ይፈልጋሉ። ይኸውልህ ይኸውልህ ሶስት ሰዎች ናቸው፣ እግር እግሬን የሚከታተሉ ናቸው። የእግዚአብሔር መንፈስ ዛሬ እንደዚህ ይለኛል፣ ከህይወቴ ላይ ይህንን መንፈስ አፈርሳለሁ ይለኛል። ቴራ ዲጎሎ ሞንታ ፕሊዝ ፎሎ ላይክ ሼር አድርጉ። ፎሎ ላይክ ሼር አድርጉ። አንድ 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 ፎሎ እና ላይክ ሼር አድርጉ። ይኸውልህ ይሄ ልጅ ያለው ሳውዝ አፍሪካ ነው። ነፍሱን ይፈልጉታል። ካገኙ ነፍሱን ነው የሚፈልጉት። አለሆነ ደግሞ ምንድን ነው ባዶ ሊያስቀሩ ይፈልጋሉ። በቃ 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 ሊያሳኩ የሚፈልጉት ይህን ልጅ ይፈልጉታል። ማዲያ ካሲንታ ያለው ሳውዝ አፍሪካ ነው። ይሄ ልጅ እግር እግሩን እየተከታተሉ ናቸው። ያው በተለይ በዚህ ሳምንት ውስጥ እና ቀጣይ ሳምንት በእነዚህ በሁለት ሳምንት ውስጥ የግድ ልናገኘው ይገባል ብለው ተመካክረው ማኪያ ዴሳ አንድ አበሻ አለ በእነሱ መካከል አንድ አበሻ አለ በእነሱ መካከል አንድ አበሻ አለ በእነሱ እግዚአብሔር እንደዚህ ይለኛል፣ ዛሬ አፈርሳለሁ ይለኛል። ቴካሪያ ሴላ ፖራዲያ ለከብራዲያ ዳማንታ እግዚአብሔር ነው ምስክሬ። እግዚአብሔር አፈርሳለሁ ይለኛል፣ አይሆንም ይለኛል ጌታ። ዛሬ ነገርን ቀይራለሁ። ማጋዱ ራዲያ ራባዲ ካሱታ ኢልብራሲያ ፎሎ አድርጎ ኤምፔጅ 110 ሰው እየገባ ነው። ሆላሪያንታር ዲጋሶባ
ፕሊዝ ፎሎ አድርጉ፣ ፔጁን ፎሎ አድርጉ፣ ፎሎ አድርጉ፣ ፎሎ አድርጉ። ወዮ ወዮ አቢካስ እንዳለ ደጋራ ሶነ ማልተርቬሲ ካሪዳ ባሪያ ዳዳያ እግዚአብሔር እኔ ቀድማ አለልኛ፣ እግዚአብሔር እኔ ጣልቃ ገባ አለልኛ፣ እግዚአብሔር እኔ ነገሮችን አዲስ አለልኛ። ኤካ ባሪያ ታባሪያ ዲያ ሊክ ይኸው ጌታ መስከ አንድ የሰማሁትን ድምፅ ስሙኝ፣ በደንብ ስሙኝ። አንድ ውሃ ዳር ላይ የተቀመጠች ፍሬ በየጊዜው የተቀመጠች እንጨት ፍሬዋን በየጊዜው እንደምትሰጥ ደግሞ ማቋረጥ ሳትችል ሳታቋርጥ ሁሉ ጊዜ ፍሬዋን እንደምትሰጥ ልክ እንደዛችሁ እግዚአብሔር ምስክሬ ነው። ዛሬ የመጣውን ቃል ስሙት። ብዙዎቻችሁ እግዚአብሔር አምላክ እንደዚህ ብሎኛል፣ የማይቋረጥ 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 ፍሬ መስጠት ይጀምራል። ይኸው በህይወት ፍሬያማ፣ በህይወት ፍሬያማ፣ በትዳር ፍሬያማ፣ በልጅ ፍሬያማ፣ በስራ ፍሬያማ። ሳጋዴ ሬዲያ ለማንትራዲያ ለማየ እግዚአብሔር አምላክ የሚያደርጋችሁ ሰዎች አላችሁ። እስ አንድ ሰው ፍሬያማ ሆናለሁ፣ አፈራለሁ። ኦኮምባሪ ዳላስ ኤልዳሪያ ማንታ ፎሎ አድርጉ። ብዙ አዳዲስ ሰዎች አላችሁ። ፎሎ ፎሎ አድርጉ ባካችሁ፣ ፎሎ አድርጉ። አፈራለሁ፣ ፍሬያማ ነኝ እኔ። ዛካቴ ሬሌ ብርዲያና ማንታ ይህን ብርዲ ከሩ ሰበረሸት እቻ ቢያነ የሚያፈሩ ሰዎች ነው ያለው። እግዚአብሔር ፍሬያማ የሚያደርጋቸው ሰዎች ነው ያለው። የኔ ነው የሚል ሰው አንድ ሰው የኔ ነው የኔ ነው አካካታኔንካ ሩት አው ፍሬያማ ትሆኛለሽ። ዛካቤንዳ ትግስ አው አፈራለሁ አለች ይሆንልሽ። ያሱ አይሬሲቭድ ሆኖልሃል። ተከተል አፈራለሁ። አዎ ታፈራለ። ወንዶስን አፈራለሁ። ተይ ታፈራለ። ትራሲያና ማካቲያራ ሄላ ዲ አንድ ሰው አፈራለሁ፣ አፈራለሁ፣ አፈራ ኦኮምባራታና ዲከዴ ጋራ ዲጋና ማልዳር ደገቬዴሴ ዳባያ እግዚአብሔር መንፈስ ቅዱስ በጣም በሚገርም ሁኔታ ለአንዳንድ ሰዎች ያልታሰበ በር ስከፈት ያሳይ። በር ስከፈት የተዘጋባችሁ በር አቹ ካቲያና አይ ካፓሪያ ሎሳ ሊካርዲያ ማሶንቶ ፖሮ ዲያና ማንታ ኢለደ ከሲያና እግዚአብሔር ምስክሬ ፍሬዋን በየጊዜው እንደምትሰጥ እንደማያቋርጥ ዛፍ ይሆናል እንደምል እንደ እግዚአብሔር ቃል ዛሬ ለአንድ ሰው በጌታ በኢየሱስም ፍሬያማ አንድን ሰው የሚያደርግ የእግዚአብሔር መለኮታዊ ተአምራት በኢየሱስ ክርስቶስን በቤታችሁ ላይ ተገለጠ። አንድ ሰው ጮሆ አፈራለሁ አፈር ስሙኝ፣ ፎሎ አድርጉ፣ ፔጁን ፎሎ አድርጉ፣ ይሄንን ፎሎ አድርጉ ብያችኋለሁ። ኢየሱስ ለዘላለም ጌታ ነው። የተዘጋ ምዕራፍ እንዴት አልፋለሁ የተባለ ጉዳይ፣ እንዴት እሻገራለሁ የተባለ ነገር። ይኸውልሽ አንዲት እህት በጣም ከባድ የሆነ በራስሽ ጉዳይ ላይ ክርክር ውስጥ ያለሽ እህት፣ በጣም አደገኛ ክርክር ውስጥ ያለሽ እህትና ሶስት ወንዶችን አለ ክርክር ውስጥ የራሳችሁ የሆነ ነገር ተወስዶባችሁ ክርክር ውስጥ ያላችሁ ሰዎች። አንዷ እህት ደግሞ ከይዞታ ጋር ከቦታ ጋር በተገናኘ ክርክር ውስጥ ያለች እህት አያታለሁ። ፕሊስ አንድ ሰው ላይክ አድርጎ ሼር ያድርግ። ላይክ ሼር አድርጎ ዛባዳ ጋዳሪ ባዳዳ ባዳርበስ ሄልባርዲያራ ሼሌቤሬዲ ለባይ እግዚአብሔር መንፈስ ቅዱስ እንደዚህ ይለኛል፣ እኔ እግዚአብሔር ጣልቃ እገባለሁ ይለኛል። እግዚአብሔር አምላክ እንደዚህ አለ፣ አይበላሽም የእናንተ ጉዳይ፣ አይበላሽም የእናንተ ጉዳይ። መንፈስ ቅዱስ እኔ ጣልቃ ገባው። የስ ይሄ መልእክት የእኔ ነው። መልእክቱ የእግዚአብሔር ሰው የምትሉ ሰዎች ሁለት ቁጥር ጫኑ። እጸልያለሁ ክርክር ውስጥ በራሳችሁ በሆነ ጉዳይ ክርክር ውስጥ ማኪያና ሜንታር ዲልቫኒያ ሶሮ ዲጋባያ ወንደ ወሰን እኔ ነኝ አለ ወዳጄ። በኢየሱስም እግዚአብሔር ጣልቃ ይገባልሃል። ሶጎዶጎር ክርክር እግዚአብሔር ክርክርን ከህይወት ላይ በጌታ በኢየሱስ ክርስቶስ ነቅሎልሃል፣ ነቅሎልሃል። መንፈስ ቅዱስ ጣልቃ ገብቶልሃል፣ መንፈስ ቅዱስ ጣልቃ ገብቶልሃል። የእግዚአብሔር የመንፈስ ቅዱስ እጅ በጌታ በኢየሱስም በነገሪ ላይ በኃይል ተገለጠ፣ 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 ተገለጠ። ማሪያ ቬሌ ዴኬ ሴትራዲያና ሻባባ ባዳ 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 ባዳባስ የኔ አምላክ እግዚአብሔር ሁሉን የሚችል ነው። የኔ አምላክ እግዚአብሔር ጣልቃ የሚገባ ነው። የኔ አምላክ እግዚአብሔር አዋጅን የሚቀይር ነው። የኔ አምላክ እግዚአብሔር ምዕራፍን የሚቀይር ነው። ሐዘንን የሚቀይር ነው። ሁለት ቁጥር ወንደ ወሰን። እሺ ሌላ ሰው ማን ነው? ሌላ ሰው ክርክር ጋር በጣም አደገኛ በሆነ ክርክር ውስጥ ያለ ሰው እመለከታለሁ።
ዚያብር አምላክ ዛሬ አልፌ ጣልቃ ገብቼ ነገርን ቀይራለሁ አዲስ ነገር አደርጋለሁኛ ወዩ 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 ሰካባራዲካ ሶቶ ሞንዶ ኢልባራሺዳ ባራዲ አራባስ ጸልያለሁ ጸልያለሁ የጌታ የእግዚአብሔር መንፈስ በኔ ላይ ነው ጸልያለሁ ጸልያለሁ የጌታ የእግዚአብሔር መንፈስ በኔ ላይ ነው ሙና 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 አሁንም አንድ ቁጥር ጭናለች ሙና የምትባል እህቴ በጌታ በኢየሱስ ስም ቃል አወጣለሁ ነገርን የሚቀይር አዋጅን የሚገለብጥ የእግዚአብሔር የመንፈስ ቅዱስ እጅ የእግዚአብሔር የክብር መንፈስ የእግዚአብሔር የሞለኮታዊ ጣልቃ ገብነት በነገርሽ ላይ በኃይል መጣ በጉዳይሽ ላይ በኃይል መጣ እግዚአብሔር አምላክ እንደዚህ አለ የጽዮን ጽዮን የምትባል እህቴ ሙለ ቁጥር ጭናለች የሚገርም ነው መለሰ ክብሮም እሺ የሚገርም ነው እናንተ ሰዎች ለእናንተ ዛሬ እግዚአብሔር ምስክሬ ነው የታምራታችሁ ጊዜ ነው አሁን የታምራታችሁ ጊዜ ነው ወሰጁ በኢየሱስ ማካዲ አራባያ ክርክርስ የቆየ ጉዳይ ነው እግዚአብሔር ጣልቃ ገብቻለሁ አለ እናንተ ድጋግማችሁ ሞክራችሁ አልሆን ያላችሁ ጉዳይ ላይ አልሳካ ያላችሁ ጉዳይ ላይ ያደከማችሁ ምዕራፍ ላይ አምላክ የጣልቃ ገባው ይለኛል እስራኤል አገር ላይ ሆና ይህንን ቪዲዮ የምትከታተል እህት አያታለሁ ያለሽም እስራኤል አገር ነው ያለሽው በጣም በጠላት ውጊያ ውስጥ ነው ያለሽው ይኸውልሽ ያለሽ ምንም አይነት ነገር በእጅሽ ላይ የለም ጣላት ባዶ ነገር አድርጎሽ ያው አንድ ቁጥር ታኛ አንቺ እስራኤል አገር ላይ ቁጭ ብለሽ ይሄን ቪዲዮ የምትከታተለ ሄታፖስ መካሪካሪካ ሶቶሎቦስ ኢበዲያ ኮሴቬን አያዲያዳ ኡነት ነው አለች ሚገርም ነው ውሩት እግዚአብሔር ጣልቃ ገባው ይለኛል መንፈስ ቅዱስ ጣልቃ ገባው ይለኛል ከብዙ ሰው ይወት ላይ ይሄን ቪዲዮ ከምትከታተሉ ሰዎች ውስጥ እማኑኝ እግዚአብሔር ምስክሬ ነው ጭንገፋ ተሰበረ አለመከዳወን ተሰበረ ጭንገፋን ሰብሬያለሁ አለኝ ጌታ ማካዴ ገረዲ ሳቶን ለብራሱታ ባርዳ ካሶን ጭንገፋ ተሰበረ አለመከዳወን ተሰበረ አረጋሽ ይሄው አንድ ቁጥር ጭናለች እስራኤል ነው ያለሽው ይልሽ አረጋሽ እግዚአብሔር አምላክ ይልሽ ባዶ ሁኔታ ውስጥ ነው ማይሽ ነገሮች ሁሉ ባዶ ናቸው በጣም በማይመች ሁኔታዎች ውስጥ ነው ማይሽ ፕሊዝ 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 ፔጁን ላይክ እና ፎሎ አድርጉ ፔጁን ቪዲዮንም ላይክ እና ፎሎ አድርጉ ቶሎ በሉ ኢየሱስ ያድናል ሄል ዳሪ ሶኮቦሮ ዲ አዳባራ ዴና ማይ ማሊያ ዴ ቬኔስ ክራቲ አራዲስ ሆል ታሪያ ዳሺ ዳባያ ዲያና ፎሎ አድርጉ እስቲ ፔጁ ለፔጁ አዲስ የሆናችሁ ሰዎች ፎሎ አድርጉ ጌታ ኢየሱስ ዘመናችሁን ይባርክ አምላኬ ዛሬ ቀድሟል አምላኬ ዛሬ ቀድሟል ለአንድ ሰው መንፈስ ቅዱስ ዛሬ ቀድሟል ለአንድ ሰው መንፈስ ቅዱስ ቀድሟል ዛሬ እይ ካባሲያ ናማቴ ሬዲ ጋባ አንድ ፕሮሰስ ጋር በተገናኘ ፕሮሰስ ያለው ሰው አያለው ይሄ ፕሮሰስ በጣም ብዙ ጊዜ ያደከመ ፕሮሰስ ነው በጣም ብዙ ጊዜ ተጀምሮ በቃ ይበላሻል ደግሞ ብዙ ጊዜ ይቆየ ብዙ ጊዜ ያስቆጠረ ፕሮሰስ አቼም ባዲያኮቫ ኢላሪያ ሳቴ ዴቬስ ቃል አወጣለሁ ዛሬ መንፈስ ቅዱስ ጣልቃ ይገባል የኔ ጌታ ጣልቃ ይገባል አምላኬ ጣልቃ ይገባል የእግዚአብሔር እጅ ጣልቃ ኦ ማይ ጉድነስ ኦ ማይ ጉድነስ ኤሶ ምልክት ይስጠኝ እኔ ነኝ ብሎ ይጻፍ ፕሮሰስ ብዙ ጊዜ ጀምሮ ያልተሳካ ፕሮሰስ ጋር ያለ ሰው አያያያያያያያያያያ ሄላ ባራዲያ ካሴቴ ሬዲ ሲልቪንዳ አልዲያ ቫሴዴ ሬዲ ጋቦሳ ወዮ ፎሎና ላይክ አድርጉ አንዴ ፎሎና ላይክ አድርጉ ይሄን የመሰለ እግዚአብሔር ቃል ይሄን የመሰለ በረከት ስሙኝ ቀደም ነገራቻለሁ እነ ጴጥሮስ ብቻቸውን ያሉበትን ጉዳይ ላይ የኔ ነው አለች ሙና ሚልኮ ኦኬ ይገርም ነው መጣ ኢየሱስ ዛሬ ኢየሱስ ይመጣል ዛሬ በፈረሽበት ኢየሱስ ይመጣል እንዴት አደርጋለሁ ባለ አይአም ማለት አዳነች እሺ ጸልያለሁ ዛካቴ ሬዲና ባስ ሴል ብራዲያና ባስ በኢየሱስም ፕሮሰስ ያላችሁ ሰዎች እኔ ነኝ ደስታ እሺ ኪብሮ እኔ ነኝ እሺ
ክብሮምዬ በጣም በሚገርም ሁኔታ ይፈጥናል። አንቺ በጣም ይፈጥናል። እግዚአብሔር ጣልቃ ገብቷል። ዳኒ እኔ ብዙ ሰዎች አላችሁ ፕሮሰስ ጋር ይሄ ቦታ ለመቀየር ምናምን ችግር፣ እግዚአብሔር ዛሬ ጣልቃ ይገባል። እግዚአብሔር ዛሬ ጣልቃ ይገባል። ሄለባራደደባረደባረባስ ቫጋዴ ደቤሬዲ ላቦዮ ዲያና መንፈስ ቅዱስ ዛሬ አለፈ። መንፈስ ቅዱስ ዛሬ ለአንድ ሰው ጣልቃ ገባ። መንፈስ ቅዱስ ዛሬ ለአንድ ሰው በኢየሱስም ጣልቃ ገባ። ፎርሚ እኔ ነው። እሺ እሺ፣ ተከተል። እሺ ኢትስ ሚ ፕሮፌት እኔ ነኝ። ኦ እሺ፣ እጸልላችኋለሁ። በጌታ በኢየሱስም ይቀየር፣ በጌታ በኢየሱስም ይቀየር። እመኑኝ፣ የማወራው ነገር መላምት እንዳይመስላችሁ። በቃ ምክንያቱም አይ አም ፕሮፌት፣ እግዚአብሔር የሚናገረውን ነው ማወራችሁ። እግዚአብሔር በህይወታችሁ ላይ ያስደንቃችኋል። እግዚአብሔር ጠላት በስውር ያደረገ የሚገርም ነገር አያለው። በአንድ ሰው ጀርባ ላይ ሆኖ የአንዲትን እህት ነገር ለማበላሸት እየተመካከረ እየተዘጋጀ ያለ የጠላትን ስራ ያለ። ይኸውልሽ ምልክቱንና መልእክቱን ልንገርሽ በደንብ ስሚ። ቦታ እገዛለሁ፣ እንደዚህ አይነት ቦታ ተገኝቷል፣ ቦታ ልገዛልሽ ነው በሚል ተልካሻ ምክንያት፣ ውሸት በተሞላበት ውሸተኛ በሆነ ምክንያት ገንዘብሽን በጣም ብዙ ገንዘብ ሊበላ ያለ የተዘጋጀ የጠላትን እቅድ አያለሁ። ሶጎዶቦሎዶ ማጃዲያ ጋትራዲያ ሴሌቬንታ ሊበላ ያለ ሰው አለው። በቃ እንደዚህ አድርግ እንድትደርግ እየተባለች እግዚአብሔር እንደዚህ አለ ምን ችግር ያለው ምናምን እየተባለች እያታለላት ነው። ገንዘብ ሊበላ ኡፍ አትበላ። በጌታ በኢየሱስ እቅድ ፈረሰ፣ አላማ ፈረስ፣ ተጠንቀቅ ይልሻል ጌታ። ውሸት ነው፣ ውሸት ነው፣ ውሸት ነው፣ ውሸት ነው፣ ውሸት ነው። እንዳትበይ፣ እንዳትበይ፣ እንዳትበይ። ደክመሽ የለፍተሽ እንዳትበይ። እግዚአብሔር ምስክር እንዳትበይ። ይኸው ምልክት ገዙዬ ልንም ጸልን። እሺ ወንድሜ ጸልላለሁ። በኢየሱስ ስም እግዚአብሔር ታምራትን ያደርግልህ። መለኮታዊ ታምራት በሕይወታችሁ ይሁን። አዲስ ነገር ይኸው አረጋሽ የምትባይ እስራኤል ነኝ አልሽ እህቴ፣ በጣም የሚደንቅ የእግዚአብሔር ጉብኝት ወደ አንቺ ስመጣ ያለ በኢየሱስም፣ በኢየሱስም እግዚአብሔር አምላክ ያለሽበትን ሁኔታ ሲቀይርልሽ አያለ። ቫዲያ ካቴ ሬዲጋ ዳርባረደባስ ሄላ ባዲያ ባሺ ለባዳዲ ለባረባስ ማልዲያ ቫኒያ። የሚገርም ነው፣ የሚገርም ነው። እኔ ነኝ አልሽ። ያው ተጠንቀቁ፣ ተጠንቀቁ እያለ ነው ጌታ። ውሸት በተሞላበት እንዲህ ቦታ ልገዛ ነው፣ እንደዚህ ላደርግ ነው፣ እንደዚህ ላደርግ ነው በሚል በውሸት በውሸት እንደዚህ ሊያደርግ ገንዘብ ሊበላ በጣም ብዙ ገንዘብ ሊበላ የተዘጋጀ ሰው አይ አይበላም። ጌታ ጣልቃ ገብቷል። አይበላም፣ ሰርቶ ነው የሚበላው እንጂ አይበላም። እግዚአብሔር ምስክር ነው። ተጠንቀቂልሻል እህቴ፣ ጌታ ተጠንቀቂልሻል። እግዚአብሔር ልታደግሽ ይፈልጋል። መንፈስ ቅዱስ ልታደግሽ ይፈልጋል። መንፈስ ቅዱስ ጣልቃ ይገባል ይለኛል። ሳጋዲያ ዳባረዲ ተይ ይልሻል፣ ተይ ተጠንቀቅ ይልሻል ጌታ። እስኪ ፎሎ አድርጉ አዳዲስ ሰዎች፣ እዚህ ፔጅ ላይ ያላችሁ ሰዎች አዳዲስ ሰዎች አላችሁ፣ ፎሎ አድርጉ፣ ፎሎ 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 አድርጉ። ማካዲያ ራባስ ለደስታ ጸልያለሁ፣ ለቴዲ ጸልያለሁ፣ ለመለሰ ጸልያለሁ፣ ለስንቀደሽ ጸልያለሁ፣ ለሎቭ ወር ኦሮ ጸልያለሁ፣ ሳጋዲያ ዳባ ሚክ ጸልያለሁ በኢየሱስ ስም። ሰላማዊት ጸልያለሁ። ለወንድሜ ጸልልኝ፣ ደሞዙ እንዲተፋ ይተፋ ይተፋ ይተፋ። ሰላማዊት ቴዲ ምብራክ መሰለ አረጋሽ ክያ የጌታ ልጅ ሆካ ባራዲያ ዳባራዲያ እዳ አለብኝ ጸልልኝ። ብርሃኑ ቶሎራ በኢየሱስ ስም እግዚአብሔር ጣልቃ ይግባለ። እግዚአብሔር በኢየሱስ ስም እዳው ላይ ጣልቃ ይግባለ። መንፈስ ቅዱስ ጣልቃ ይግባል። አስተር አበበት አዲስ ነው የገባሁት ጸልይልኝ ብላለች እስክደብ። እሺ በኢየሱስም የእግዚአብሔር ጉብኝት ያገኝሽ ብርሃነሽ ለእኔም ጸልይልኝ የእግዚአብሔር ሰው። እሺ እናቴ በኢየሱስም ታምራት በሕይወትሽ ይሁን። መንፈስ ቅዱስ ጣልቃ ይግባልሽ። አዲስ ነገር በሕይወትሽ ይሁን። የተያዘብሽ ጉዳይ ይለቀቅ። ዳኒ ታምራት በኢየሱስም ይሁል። በረከቲን የሚያንጓትት መንፈስ ዛሬ የተመታ ይሁን አሁን በኢየሱስም። እግዚአብሔር በብዙ ይባርክ። ነገር ይለቀቅልን አንሺ
አንቺ ሆሳና በኢየሱስ ስም የእግዚአብሔር ጉብኝት ያግኝሽ። አዲስታ በኢየሱስ ስም ተአምራት ይሁንሽ። ዳዊት ኢርማንቾ እግዚአብሔር ጣልቃ ገባል፣ መንፈስ ቅዱስ ጣልቃ ገባል። አዳነች አለሙ ፎር ሚ ፕሊዝ ኦሶ ወይ ገጨደሽ ሀኪያቶ ኦሶ ፓራዲያና ማንዳ ሄላ ፓራዲያ ደባስ ዙካ በራዲያ ደባያ ተቀየረ ነገርሽ፣ አዲስ ነገር ሆነ። እግዚአብሔር ጣልቃ ገብ እሲ ሲያሳብ ጉዳ ጦሰ ኤለ ኤለ ጊግሰረክስ ኤለ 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 ጦስ ጊግሰነክስ ማሙሽ ማሙሽ ማቴዎስ ፕራይ ፎር ሚ ማን ኦፍ ጋድ በጌታ በኢየሱስ አይ ፕራይ ፎር ዩ ማካዲያ ራዲ ላባ ሴል ብራዲያና መንፈስ ቅዱስ በነገሪ ላይ ጣልቃ ገባ። ወሌላ ወሌላ ወጋሪ በኢየሱስ መንፈስ ቅዱስ ታምራት አደረገልሽ። ጸልልኝ ወንድሜ፣ ጌታ ይባርክ። ውብሸት ውብሸት ነው ሽፈራው፣ በኢየሱስም ተአምራት በሕይወት ይሁን። በሮች ይከፈቱል፣ ጣልቃ ጌታ ይግባል። ሌሎ ቶሎሳ ሻሎም ሻሎም እህቴ፣ እግዚአብሔር ተአምራት ያድርግልሽ። በኢየሱስ መንፈስ ቅዱስ ጣልቃ ይግባ። የቃል ክዳን ልጅ የቃል ክዳን ልጅ የእግዚአብሔር ጉብኝት ያገኝሽ። ሲያጋዳዳ ባያ ዲያናማ ሳናን በኢየሱስም አዲስ ነገር ይሁንልሽ። ሊዲያ በኢየሱስ ስም የእግዚአብሔር መለኮታዊ ጣልቃ ገብነት ያገኛል። ዛጋዲያ ዳባያ ገነት የሩስ ፕራይ ፎር ሚ። እሺ ከበበ ፕሊዝ ፕራይ ሚ ፎር ሚ። ኦኬ ሰላማዊት እግዚአብሔር ጣልቃ ይግባላችሁ። ትዕግስት በኢየሱስ ስም ገዙ። በውሸት የተበላሁት ብር አለ፣ ጸልይልኝ ይመለስልኝ ይመለስልኝ ይመለስልኝ። ሶጋዲ አዳባራዴ ሴትራዲየና ማንዳ በኢየሱስም በኢየሱስም በየትኛውም አጋጣሚ እየተወሰደባችሁ ገንዘባችሁ ተመለሰ፣ አሁን ተመለሰ፣ ተመለሰ፣ በኢየሱስ ተመለሰ፣ በኢየሱስም ተመለሰ። ማካርዲያል ቫና ሴትራዲያና ኤልባርዲያና አንዲት እህት ላይ የተደገመ ድግምት ያሉ አንድ ወንድ ላይ ደግሞ እዛው ዘመን ይባረቃት። አመሰግናለሁ። እሺ ሃሌሉያ አሜን። ዛባራዲ አዳባሳ ትራዳ ተስፋ ጸልል የግዛር ሰው እሺ ጸልያለሁ። ማልቲያር ዲቫ በአንድ ጥህት ላይ ፎቶዋ ተወስዶ በፎቶዋ የተደገመ ድግምት አየው። እግዚአብሔር እንደዚህ ይለኛል፣ ጣልቃ ገብቻለሁ ይለኛል። የተደገመ ድግምት እግዚአብሔር አምላክ እንደዚህ አለኝ፣ በኢየሱስም ፈረሰ አለኝ። አይሆንም ይለኛል፣ አይጸናም ይለኛል። በኢየሱስም ድግምት አያል በፎቶ ላይ የተደገመ ድግምት በፎቶ ላይ የተሰራ ሟርት በፎቶ ላይ የተሰራ ድግምት ፈረሰ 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 በኢየሱስም ፈረሰ። ፕሊዝ ሼር አድርጉ፣ አንድ ጊዜ ሼርና ላይክ አድርጉ። ፈረሰ እያላችሁ ሼር ላይክ እያደርጋችሁ ፈረሰ ፈረሰ በኢየሱስም ፈረሰ በሉ። ማጋዲያ ራባስ ሌላ ደግሞ መንፈስ ቅዱስ እንዲያሳየኝ ታውቃላችሁ። በጣም የሚገርማችሁ ነገር ማለት በጣም የሚገርማችሁ ነገር በጣም በጣም የቅርብ ከሚባል ሰው በሳውዝ አፍሪካ ላይ ሆኖ የተደገመ ድግምት አያለሁ። የቅርብ የሚባል ሰው ያስደገመውን ድግምት ዛሬ ፈረሰ፣ በኢየሱስም ጌታ ጣልቃ ገባ። ነገር በኢየሱስም ተቀየረ። እስቲ አንዴ አንዴ ያላችሁበት ነገር ጻፉ፣ እኔ ልጸልላችሁ። ሶጎዶ ቢራ ባላዳባ ሻትራካታ ሽካታ ባራ ዲያናማ እየወደቀ ነው ከህይወታችሁ ላይ፣ እየፈረሰ ነው ከህይወታችሁ ላይ። እግዚአብሔር ጣልቃ እየገባ ነው። የአንድ ሰው ጉዳይ እየተቀየረ ነው። መንፈስ ቅዱስ ጣልቃ እየገባው ነው። ማጋዲያዳ ባራ ዲራ አይሰራም፣ በእናንተ ላይ አይሰራም። በጣም ለብዙ ሰዎች ለ38 ሰዎች እግዚአብሔር ምስክር ነው የተያዘባቸው ገንዘብ ተመልሶላቸው ይልኛል። ገንዘብ የተወሰደባቸው ሰዎች እግዚአብሔር አምላክ ተመለሰላችሁ። የራሳችሁ የሆነ ገንዘብ ተመለሰላችሁ። ዱባይ፣ እሺ፣ ሳውዲ አረቢያ፣ ጀርመን፣ እሺ። ሰው ባዲያ ባዳዳ ባዳዳ ስለ ስራ ቦታ አልተመቸኝም። በኢየሱስ ስም አሁን እግዚአብሔር አምላክ ጣልቃ ይግባልሽ። በጣም ምቹ ስራ እግዚአብሔር ይስጥሽ። የተስተካከለ እግዚአብሔር ይስጥሽ። ሳውዝ አፍሪካ፣ ሳውዝ አፍሪካ፣ ላስ ቬጋስ ዩኤስኤ። ዳነች ለሙ አዱ ተባረክልኝ። ኮሶቶሮዲ ዳባያ ዱባይ፣ እሺ ዱባይ፣ እሺ ትግስት ተባረኪ። የት የት እንዳላችሁ ጻፉ ጻፉ ጻፉ። ኢሮፕ፣ እሺ ተባረኩልኝ ተባረኩልኝ ተባረኩልኝ። ሃሌሉያ ሃሌሉያ። ዱባይ፣ እሺ ትግስት ተባረኪ። እዚያ በረኛ የሚያሳጠኝ የለም። ዱባይ፣ እሺ ተባረኪልኝ።
ሰላማዊ ጁባ እሺ፣ በእኔ ላይ ድግምት አይሰራ። አቦ አይሰራ፣ በኢየሱስ አይሰራም፣ አይሰራም። የፈረሰ ይሁን፣ የወደቀ ይሁን፣ ለዘላለም፣ ለዘላለም፣ ለዘላለም። ቤሩት ኢየሱስ ያድናል፣ ይታደጋል። ይሄ ግልጽ ነገር ነው፣ እውነት ነው። ሃሌሉያ። ተስፋ ጎዳና ደቡብ አፍሪካ፣ ዱባይ፣ ዱባይ፣ ደቡብ አፍሪካ፣ ቤሩት። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስራ ቦታ አልተመቸኝም። ኒቭ ዜኖ ዜኖቫ ዜኖቭ ነው ሀቲ አረባ ጆርዳን። እሺ፣ ሳውዝ አፍሪካ እግዚአብሔር ጣልቃ ገባ፣ እግዚአብሔር ጣልቃ ገባ። በእኔ ላይ የተሰራው መሳሪያ አይሰራም። አዎ፣ አይሰራም፣ አይሰራም። ኦስትራሊያ፣ እሺ፣ አይሰራም፣ አይሰራም። ድግምት አይሰራም፣ ሟርት አይሰራም። ዱባይ በውሸት ተበለው ብር ጸልል አቦ ይመልስላል፣ አቦ ተመልሶላል። አዳነች፣ አዳነች አንቺን በጣም ፈልግሻለሁ፣ በጣም ፈልግሻለሁ። አውስትራሊያ፣ እሺ፣ በጌታ በኢየሱስ ስም አንድ ጸሎት ከኔ ጋር ጸልዩ፣ እንዳትወጡ። አንድ ጸሎት ከኔ ጋር ጸልዩ፣ እንዲህ ብዬ ልጸልላችሁ ፈልጋለሁ። ይሄ የሚሆን ጸሎት ነው። ሳጋዲያ ራባል ዲርቫኒ ሳጋድሪያ ባያ። ወንድሜ በጣም ከባድ ሱስ ውስጥ ነኝ ያለሁት፣ መውጣት አቅቶኛል። ገዙዬ አይዞ፣ አይዞ፣ ስልኬን ውሰድ፣ እጸልይልሃለሁ። የት ነው ያለው? አንተ የት ነው ያለው? ያለበትን ንገረኝ እስቲ፣ የት ነው ያለው? እግዚአብሔር ከሱስ ያወጣህ። ባካቲያን ለሱ እሱ ይሄንን ጽሁፍ የሱን ጽሁፍ ካነበው በኋላ ሌላ ሰው አያለው። በወንድም ነው ወንድም ነው እንደዚህ ቤተሰብ ውስጥ ወንድም ነው። በጣም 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 ኃይለኛ ሱስ ውስጥ ያለ በጣም ኃይለኛ ሱስ ውስጥ ያለ ሰው አያለው። በጣም ኃይለኛ ሱስ ውስጥ ያለ ሰው አያለው። እግዚአብሔር አምላክ ጣልቃ ይገባል። እሺ፣ ገዙ ሳውዝ አፍሪካ ወንድሜ፣ ስልክን ይዘ በደንብ ለአንተ መጸለይ ይፈልጋለሁ። እግዚአብሔር ከዚህ ሱስ ውስጥ ያወጣል። ከጸለይ ኩል በኋላ ነገር ታምረ ይሆናል፣ ይቀይራል ነገር። ገዙ እግዚአብሔር ታምር ያደርጋል። በተለይ በመጠጥ ሱስ፣ ከባድ በመጠጥ ሱስ ውስጥ ነው ያለው። እግዚአብሔር ያወጣል፣ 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 ያወጣል። ኮታባራዲያ ዳባስ በጣም ከባድ በመጠጥ ሱስ ውስጥ እግዚአብሔር አምላክ ያወጣል፣ ያወጣል፣ ያወጣል። ኢቻባዲያ ደከዲያና ትግስት አዋለች። ይኸው ወንድምሽ ነው፣ በኢየሱስ ስም ጣልቃ ይገባል ጌታ። ይኸው ወንድም ሊሆን ይችላል። ራሳችሁ አንዳንዶቻችሁ በደንብ ስም፣ አንዳንድ ሰው በዘፈን ሱስ ውስጥ አለ። ሱስ እኮ ነው ዘፈን፣ ሱስ ራስ ሱስ ነው ዘፈን። ምን ሆናችሁ ነው? አንዳንድ ሰው ይኸው ልክ ነው አለ ገዙ፣ ልክ ነው አለ። ይገርማል። አንዳንድ ሰው ደግሞ በተለያየ አይነት ሱስ ውስጥ አለ። መውጣት እየፈለጉ መውጣት አልቻሉ። አንዳንዶቻችሁ ደግሞ ቤተሰብ፣ ወንድም ደግሞ እህት፣ እንደዚህ በተለያየ አይነት ፋሚሊ ውስጥ ያለ በጣም በከባድ ሱስ ውስጥ ያሉ ሰዎች አሉ። እግዚአብሔር ዛሬ ጣልቃ ይገባል በጌታ በኢየሱስ ስም። እግዚአብሔር አምላክ በኢየሱስ ስም ጣልቃ ይገባ። የኔም ወንድም በሱስ ነው ሊዲያ። እግዚአብሔር ጣልቃ ይገባል በኢየሱስ ስም። ሊዱ ፈጽሞ ታላቅ ወንድሜ ትዕግስት፣ የሚገርም ነው፣ የሚገርም ነው። ከዚህ ሰዓት ጀምሮ በኢየሱስ አፍርሻለሁ፣ አፍርሻለሁ። ጸልዩ በእምነት ከኔ ጋር። አባቴ ሆይ በኢየሱስም እጅ ጣልቃ ይግባ፣ መንፈስ ቅዱስ ጣልቃ ይግባ። ከዚህ ሰዓት ጀምሮ ሱስ ውስጥ ያሉ በኢየሱስም ፋሚሊ ሊሆን ይችላል፣ ራሳቸው ሊሆን ይችላል። ከዚህ ሰዓት ጀምሮ በጌታ በኢየሱስ ክርስቶስም አሁን ከዛ ሱስ ውስጥ የሚያወጣ ኃይል እንዲመጣ በኢየሱስ ስም እግዚአብሔር እንዲቀይራቸው፣ በቤቱ እንዲተክላቸው በኢየሱስ ክርስቶስም። ከውሃ ሱስ ውጭ የትኛውም ሱስ አሁን ከዚህ ሰዓት ጀምሮ የተነሳ ይሁን፣ ቃል አውጥቻለሁ። ማካዲ አራባይ የእግዚአብሔር እጅ ጣልቃ ይግባ፣ እግዚአብሔር ጣልቃ ይግባ በኢየሱስም፣ በኢየሱስም፣ በኢየሱስም። የስ ለወንድሞቻችሁ ለፋሚሊ ሱስ ውስጥ ያለ ሰው ጸልዩ። ለዚ በኢየሱስም ጸልያለሁ፣ በኢየሱስም ጸልያለሁ። መንፈስ ቅዱስ ጣልቃ ይግባ፣ መንፈስ ቅዱስ ጣልቃ ይግባ። አሁን ነገር ይቀየር፣ አሁን ይቀየር፣ አሁን ይቀየር፣ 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 ይቀየር። ዞባራ ደራ ባራ ደራ ባራ ባስ አልዲያራ ማካቴ ረባያ። ከሱስ ውስጥ የሚያወጣ የእግዚአብሔር ኃይል፣ ከሱስ ውስጥ የሚያወጣ የእግዚአብሔር ኃይል፣ ካሉበት ሱስ ውስጥ የሚያወጣ እግዚአብሔር ኃይል በኢየሱስ መጣ፣ በኢየሱስ መጣ። መንፈስ ቅዱስ ጣልቃ ገባ። ወንድምሽ በኢየሱስም ወጣ፣ እህትሽ ወጣች። በጌታ በኢየሱስም ጸልያለሁ። ማጊያ ደውሳ ትራዲያና ማንታ በኢየሱስም፣ በኢየሱስም፣ በኢየሱስ
ወዳጄ ዘፈን እየሰሙ ክርስቲና አይደለም። አንዳንድ ሰዎች አዳዲስ ዘፈን ሁሉ እነሱ ጋር ነው። ማንንም በፊት ሰምቶ በቃ እንትን ብሎ ሸምድዶ ከዛ ደግሞ መዝሙሩም ደግሞ እነሱ ጋር የለም። እንደዚህ ተቀላቀለ ይወት ተለዩ ለእግዚአብሔር ተለዩ ለእግዚአብሔር። እግዚአብሔር ጣልቃ ይግባ በኢየሱስ ስም ታምራት ይሁን። ገዞ የምትባለው ወንድሜ ድትደውልልኝ እፈልጋለሁ ለአንተ ልጸልይ።